ዛሬ ደግሞ የእግዚአብሔርን ቃል እንደዚሁ እንካፈላለን። ጌታ በውስጤ ያስቀመጠውን እንግዲህ ሼር አደርጋችኋለሁኝ። ብዙ ጊዜ በአርብ አርብ ፕሮግራማችን ላይ ስለ ስትሮንግ ማን መጽሐፍ ቅዱስ በሉቃስ ወንጌል ላይ በተለያዩ ስፍራዎች ኃይለኛ የሚለው አለ። ስትሮንግ ማን ኃይለኛ የሚለው እንግዲህ ሰይጣንን ነው፣ የአጋንንትን አሰራር ነው። ከዚያ የሚበረታ ደግሞ ከሱ የሚበልጠው ደግሞ የሚል ነገር አለ። ከሱ የሚበልጠው ደግሞ ጌታ ኢየሱስ ነው፣ እሱ ደግሞ በእኛ ውስጥ አለ። አሜን ነው ወይ? ስለዚህ ኃይለኛውን ሳያስሩ ቤቱን አይበዘብዙም ተብሎ ደግሞ ተጽፏል። ስለዚህ ዛሬ እንድናይ የምፈልገው ነገር ከስትሮንግ ማን ጋር ከኃይለኛው ጋር ስትሮንግ ማን ኦፍ ዲሌይ የሚያዘገይ መንፈስ የሚያዘገይ የጠላት አሰራር እንዴት እንደሆነ እናየዋለን። የሚያዘገይ ሲል ከእግዚአብሔር ቃል አኳያ እናየዋለን። ምንድን ነው የሚያዘገየው? እንዴት ነው የሚያዘገየው? የማዘግየት ኃይል ምንድን ነው? እነኝን እናያቸዋለን። ምክንያቱም በቀጥታም ሆነ በተዘዋዋሪ መንገድ ዋናና ዋናው የእግዚአብሔር ሕዝብን ራሱ ሲያዝል የምናየው ነገር የምትዘገይ ተስፋ ልብን ታሳዝናለች። ብዙ አይነት መዘግየቶች አሉ። መዘግየት ስንል መዘግየት አማርኛውም እንደሚገባችሁ በቃሉ መድረስ ወደሚገባን ቦታ ወይም ደግሞ ልንይዝ የሚገባንን ልንጨብጥ የሚገባንን ወይ ደግሞ ልንሆን የሚገባንን አለመሆን ነው። ልንይዝ የሚገባንን አለመያዝ ነው። ልንጨብጥ የሚገባንን አለመጨበጥ ነው። ልንደርስ ወደሚገባን ስፍራ አለመድረስ ነው። ስለዚህ ይሄን ነገር ዛሬ በዚህ ላይ እናያለን፣ በዚህ ላይ እንጸልያለን። አይ ብሊቭ እንደወትሮ ደግሞ እግዚአብሔር ድልን ይሰጠናል። ብዙ ነገሮችን እያየን ነው። ምናልባት በተለያየ መልኩ እንደሌላው እንደው በምስክርነት በእንዲና በእንዲህ ወጥተው ስለማንሰማ እንጂ በጓዳ ሁላችንም ብዙ በህይወታችን ውስጥ እየሆነ ያለውን ነገር እናያለን። እያየነው ነው። ብዙ ነገር ሲሆን እያየን ነው በተለያየ አቅጣጫዎች። ክብር ለእግዚአብሔር ይሁን። ስለዚህ ይሄን ያለን ፈጠንን በልና ምስራቄ እንትን ብትይዝልኝ ማይክ ያዝልኝና መጽሐፍ ቅዱስን ዘዳግም ምዕራፍ 2ን ከቁጥር 2 እስከ 3 ያለውን በጌታ በኢየሱስ ክርስቶስ ስም እናነባዋለን። ይሄ ሁላችንም የምናውቀው ቃል ነው። ዘዳግም ምዕራፍ 2 ላይ እግዚአብሔር እስራኤል ልጆች የተናገራቸው ከቁጥር 2 እስከ 3 እግዚአብሔር እንዲህ ብሎ ተናገረኝ፣ ይሄን ተራራ መዞር ይበቃቸዋል፣ ተመልሳችሁ ወደ ሰሜን ሄዱ። ህዝቡም እንዲህ ብለህ እዘዛቸው፣ በሴር ላይ በተቀመጡት በወንድሞቻችሁ በኤሳው ልጆች አገር ታልፋላችሁ፣ እነርሱም ይፈሯቸዋል። እንግዲህ እጅግ ተጠንቀቁ። ይሄ የምናውቀው ቃል ነው። ይሄንን የተናገራቸው እግዚአብሔር ነው። በቃ በዚህ ተራራ ይህን ተራራ መዞር ምን ያህል ይበቃችኋል። እነሱ አይደሉም በቃኝ ያሉት፣ እግዚአብሔር ነው። ይበቃችኋል፣ ይህን ተራራ መዞር ይበቃችኋል። እነሱ አይደሉም፣ እግዚአብሔር ሰለቸው። ይበቃችኋል፣ አንድ አይነት ነገር፣ አንድ አይነት ልምምድ ይበቃችኋል። የተቀመጣችሁበት ዘመን ይበቃችኋል። ዝም ብላችሁ አንድ ቦታ ተቀምጣችሁ የምትጠብቁት ነገር እዛ ጋር አይደለም። ይበቃችኋል፣ ተነሱና ሂዱ። አሜን ነው ወይ? ክብር ለኢየሱስ ይሁን። ፕሮብሌሙ ኢሹአችን ኢስ ሎንግ ኢነፍ በቃ በቃ እያለ ነው። ይሄንን ችግር ይሄንን ኢሹ ብዙ ጊዜ ለረጅም ጊዜ ቆይታችሁበታል፣ ጠብቃችኋል። እህ ሲባል ተነስታችሁ ምን አድርጉ ይላል? ሂዱ ይላል። ሂዱ ተነስታችሁ። የህመሙ ጊዜ፣ የመጠበቁ ጊዜ፣ የጉስቁልናው ጊዜ ያብቃ። ሙቭ ተነሱና ሂዱ። ስፍራውን ልቀቁ። ያላችሁበትም ኮምፎርት ዞን ልቀቁ። ያቺ ብቻ አይደለችም የእናንተ ፖርሽን። እዛ ጋር ተመቸም ብላችሁ የተቀመጣችኋት ነገር ያቺ አይደለችም።
እየበላችሁ እየጠጣችሁ ተመችቶኛል እየተኛችሁ ኖ ኖ ኖ ኖ ኖ ሌላ ትልቅ ነገር ለእናንተ አይቻለሁ ተነሱና አረ ወገኖች ቃል እኮ ኃይል አለው ተነሱና ተነሱና ሃሌሉያ ልቀቁት ወይ ለቋችሁ ይሄድ ይያለን ልቀቁት ወይ ለቋችሁ ይሄድ ክብር ለኢየሱስ ይሁን በመጽሐፈ ምሳሌ ምዕራፍ 13 ቁጥር 12 ላይ የምትዘገይ ተስፋ ልብን ታሳዝናለች ይሄ በእያንዳንዳችን ላይ ደረሰ ነገር ነው እግዚአብሔር ተናግሮናል እግዚአብሔር እንዲና እንዲያብሏል ግን ጠብቀው የለም ደሞ አይታችኋል መጠበቅ 5 ደቂቃም ቢሆን ብዙ ነው አስባችኋል እንዴ ምን ነው ዘገየ ምናምን ስትሉት የሆነ ሰው 5 ደቂቃ ብቻ እኮ ነው የቆየሁት ይላል ያ ሰው ይወይ ቀድሞ መጥቶ ይሆናል እዛ ቆሞ ሲጠብቅ መጠበቅ በጣም ከባድ ነው አይደለም ከባድ ነው መጠበቅ መጠበቅ ከባድ ነው የምትዘገይ ተስፋ ልብን ታሳዝናለችልና የተገኘሽ ፈቃድ ግን የህይወት ዛፍ ናት ይላል ክብር ለኢየሱስ ይሁን ዛሬ እናገራለሁ የልብ መሻታችሁ በኢየሱስ ክርስቶስም ፍጻሜን ያገኛል ዛሬ የሚገርማችሁ እንደዚህ የምናገርበት አትሞስፌር ውስጥ አይደለም ያለሁት ግን እንደዛች እንደ ሱናማይት ሴት አስከሬን ቤቱ አስቀምጣ ሰላም ነው እንዳለችው ከእግዚአብሔር ፐርስፔክቲቭ ነው እና አይ ነው ዛሬ ስናገር የበቀል ቋንቋ እንደሆነ አውቃለሁ የመበቀል ቋንቋ እንደሆነ አውቃለሁ የመውጣት ቋንቋ እንደሆነ አውቃለሁ እግዚአብሔር ሊያደርግ ያለውን አውቆ ይላል መጽሐፍ ቅዱስ ሲናገር ክብር ለኢየሱስ ይሁን ሃሌሉያ ሃሌሉያ Your expectation will come to pass. በኢየሱስ ክርስቶስ ስም ይመጣል። ህልማችሁ ፍጻሜን ያገኛል። በቃ ይሄን ያለ ልቀቅ ለቀ ፍጻሜን ያገኛል። ከኔ ሳይሆን ከሚናገር ከእግዚአብሔር ከኔ ሳይሆን በኔስ ከሚያልፍ ከእግዚአብሔር የተነሳ ህልማችሁ ፍጻሜን ያገኛል። ማንም እግዚአብሔር አው ካለ እግዚአብሔር ይሆናል ካለ ማንም ኖ ማለት አይችልም። የሚከፍተው የሚዘጋ የሌለ የሚዘጋው የሚከፍት የዳዊት መክፈቻ ቁልፍ በእጆቹ ያዘ ነው የሲኦልና የገሃነም መክፈቻ ቁልፍ በእጆቹ ያዘ ነው ሃሌሉያ dealing with the strong man of dilemma ዛሬ ከዚህ ጋር ነው ዲል እንድናደርግ እንፈልገው እባካችሁ ፈታ በሉና ለቀቅ በሉና በቃ ይወላችሁ መጽሐፍ ቅዱስ ቆስ ነገር ዛሬ ተብሎ ሲጠራ ነው የሚለው እኔ ይሄ ቃል በጣም እኮ ነው ያዘኝ ዛሬ ተብሎ ሲጠራ ሚኒንግ አሁን ነው ምን ተለማምደናል ዛሬም መጣለን አይ አርብ ነው አይ እሁድ ኖ ኖ ኖ ዛሬ ተብሎ ሲጠራ ሲ አሁን ለምን አሁን እየኖርን እኮ ነው እየኖራችሁ ነው ይሄን ነገር አስቡ እየኖርን ያለነው we are on process በዚህ ሰዓት አሁን መጣችሁ የምን ቀጥ አንድ ተለማመረ ነው ምን ምንድን ነው አይምሮአችንን ሴት አፕ ያደረግነው ነገር አለ የመዳን ቀን ራሱ አዎ አሁን ነው ዛሬ ነው ይላል አሁን እኮ እዚህ ጋር ያለ ነው የሆነ ነገርን ይወላችሁ ጦር ሜዳ ላይ ነው ያለ ነው በመንፈሳዊ ዓለም ውስጥ የተዘጋጀ ኃይል አለ ሊለቅ የተዘጋጀ ኃይል አለ ሊይዝ የተዘጋጀ ኃይል አለ ሊወጋ የተዘጋጀ ኃይል አለ ሊሸሽ ሊያመልጥ የተዘጋጀ ኃይል አለ ስለዚህ በዛ መንፈስ ውስጥ ነው ምክንያቱም የእግዚአብሔር ቃል ነው ሕያው ነው የሚሰራ ነው ዕብራውያን 4:12 ላይ ሁለቱም አፍ ካለው ሰይፍ ልክ እጅግም የተሳለ ነው ይላል ነፍስንና መንፈስን ጅማትና ቅልጥምን እስኪለ ድረስ ምን ያደርጋል ይላል ይወጋል ይልና የልብንም ስሜትና ሐሳብ ይመረምራል ይላል የልብ መዘጋጀት ደግሞ ከሰው ነው ዲሌ የሚለውን ቃል ሄልኩና ምንድን ነው ብዬ አየሁኝ ዲሌ ኢዝ ይላል ዲሌ ኢዝ late arrival of one's dream desires or expectations ይላል ድትከሞ dream is ይላል ህልም late arrival ከመል ከሌት late arrival of one's dream desires or expectations ይላል that's delay late arrival meaning late arrival መምጣቱ እኮ አይቀርም ግን delay መምጣቱ አይቀርም ሌት አራይቫል ቢ ሬዲ
የያዘ ነገር ካለ የሚያስለቀቅ ነገር ደግሞ አለ ማለት ነው። የያዘውን ብቻ አይደለም ማሰብ ያለባቸው። አይሆንም ምን ትተሽ ይሆናልን ጠብቅ የሚባል አባባል አለ። አይሆንም አይደለም ይሆናል አስሙ ደግሞ አሁን። እንዴት ይሆናል አይደለም እንዴት አይሆንም። Delay is ilal weakness of against man ilal. ስለዚህ ጥሩ አይደለም delay. Delay በጣም ጥሩ አይደለም። Delay is weakness of against man. በአንድ አመት ውስጥ ልትቀበል ወደ ህይወት ሊመጣ የሚገባው ነገር ሰባት አመት ሲፈጅ አይታየም። በአንድ አመት ነው ልትቀበል የሚገባው ሁለት የለም በሶስተኛው አመት በአራት በአምስት በስድስት ሰባት አመት that's a delay። ነገር ግን በአንደኛው አመት ነው ልትቀበል የነበረው እጅህ መግባት የነበረበት ሰማይ ፕላን ያደረገው በመጀመሪያው አመት ላይ ነው። ሰባት አመት ያን ምን ትሏል? it's called delay. ያ በፍጹም በህይወት ይሆን ዘንድ የእግዚአብሔር ፈቃድ ለእግዚአብሔር ልጆች አይደለም። ይሄን ዲያነን ነገር ደግሞ የሚገርማችሁ delay ምን አይነት መርዛማ መንፈስ መሆኑን የምታውቁት ወንያችሁን ነው። መንፈሳዊ ወንያችሁን ነው የሚሰልበው። የጸሎት ህይወታችሁን ነው የሚመታው። የነባባ አፒታይታችሁን ነው የሚዘጋው። በእግዚአብሔር ላይ ያላችሁን እምነት ጥርጣሬ ውስጥ እንድትከቱ ነው የሚያደርገው። ስለዚህ ዲሌይ በክፉ የሚጠነሰስ አጋንንታዊ ስውር ሴራ ወይም ስውር ስራ ነው። አጋንንታዊ ነው ልትሉት የሚገባ ነገር ነው። እንቁልልጭ ህይወት እንድትኖሩ የእግዚአብሔር ፈቃድ አይደለም። በሌላው ላይ ያያየሽ አንቺ እንድትመለከቺ ብቻ ነው የእግዚአብሔር ፈቃድ አይደለም። እንድትቀበዩ የሚያደርግ እንደውም አንዳንዱ ላይ ኖርም ይሆናል። በቃ ዲሌ ኖርማል ነው። ይሄኮ በእኛ ቤት ይሄኮ በእኔ ውስጥ ይወት ይሄኮ ኖ አላለማ እግዚአብሔር። ይሄን የሚያዘገይ አጋንንታዊ ስራ ዛሬ በጌታ በኢየሱስ ክርስቶስ ስም በመለኮት ቅባትን ሰብረዋለን። በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም ከዝቡ ላይ ተሰበረ ይሁን። ሰብረዋለን ዛሬ። Delay is evil and very destructive. Evil ነው delay destructive ነው አፍራሽ ነው። የፊትን ገጽታ ያጨልማል። ሳቅን ከላይ ይወስዳል። የውስጥ ሰላምን ያናጋል። ህይወትን በጥርጣሬ ይሞላል። delay ውስጥን ባዶ ያደርጋል። አቅምን ከላይ ይወስዳል። ልብንም አይምሮንም ባዶ ያደርጋል። ዲሌይ ተስፋ ያስቆርጣል። የስንፍና ንግግር ያናግራል። ምን ዲሌይ? ይህ በህይወታችን የተማመድነው ነገር ነው። በተለይ የእግዚአብሔር ልጆች ተስፋን ለማስቆረጥ ዲስከሬጅ ለማድረግ ሰይጣን የሚጠቀምበት ትልቁ መሳሪያ ምንድን ነው? ዲሌይ ነው። እዛ ላይ ይረግጥብህና እዛ ላይ ይይዝብህና ጉድህን ያህል ወዲህ ብትል የለም፣ ወዲህ ብትል ወደዚህ ትመለከት፣ ወደዚህ የለም፣ ወደዚህ ግን ይነገራል። እግዚአብሔር ቃል ግን ትሰማዋለህ። አይዞህ ከአንተ ጋር ነው። የት አልትላል? የሆነ ቦታ እኮ ተወጥሯል፣ የሆነ ቦታ ተዘግቷል እኮ፣ የሆነ ቦታ ተይዞብሃል። እግዚአብሔር ይገስጸው። አንድ ዓመት፣ ሁለት ዓመት፣ ሶስት ዓመት፣ ሰባት ዓመት፣ ከዛስ ያ ሰው ተስፋ መቁረጥ ይጀምራል። ኃይለኛ የነበረው ሰው ማካቶራ ባጋዲባ ሲል የነበረ ሰው በልሳን ይናገር የነበረ ሰው ፈጥኖ ለእግዚአብሔር ቤት ይመጣ የነበረ ሰው ይጸልይ የነበረ ሰው ይተጋ የነበረ ሰው በስሎ ሞሽን መንቀሳቀስ ይጀምራል። ልክ በሪሞት ኮንትሮል እንትን እንደሚያደርጉት ያዝ ያዝ ይጀምራል። ጸሎቱን እየቀነሰ የነባቢዮቱን እየቀነሰ ጸሎት ምን ዋጋ አለው? ምን እግዚአብሔር እንድን ምን ዋጋ አለው? የስምና ንግግር
ንግግር እንድንናገር ያደርጋል። እጆቻችን እስኪ ንጥደ ላይ እስኪ የምታዘገይ ኃይል በሉ ባላችሁበት ቦታ የምታዘገይ ኃይል የምታዘገይ ኃይል ዛሬ በሉ እስቲ እያመናችሁ ዛሬ በሉ እስቲ ከኔ ላይ በጌታ በኢየሱስ ክርስቶስ ስም your time is up your time is up I break in Jesus name I break in Jesus name ሰማያ ያየልኝ ይሄን አይደለም ሰማይ ወደ አየልኝ እግዚአብሔር ወደ ተያዙብኝ ነገሮቼ በእምነት ይሄዳለሁ አፍርሼው አልፋለሁ እግዚአብሔር በህይወቴ ይሄን ያደርጋል አሜን ሃሌሉያ በኃይል ነው ኖ ይፈልጋል ኖ ማለትን ይፈልጋል ሃሌሉያ ሃሌሉያ ክብር ለኢየሱስ ይሁን ይሰበር ወገኖቼ delay brings disgrace ይሄ ነው ተልእኮ ይሄ ግን በፍጹም በህይወታችን ይሁን ዘንድ የእግዚአብሔር ፈቃድ አይደለም አይደለም እንዴ አይነት እግዚአብሔር እናቃለን ኖ ኖ እግዚአብሔር እኮ እንደዚህ አይነት እግዚአብሔር እኮ አይደለም ብዙዎቻችን ለምን እግዚአብሔር ምና እግዚአብሔር አይደለም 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 ደስ አሁን ከዚህ ተነስቼ ወደ አሜሪካን ወይ ወደ አገር ቤት ወደ ኢትዮጵያ ወይ ወደ አስመራ ልሂድብል ፍላይት ነምበር ወሬ ተነግሮኛል 12 ኦክሎክ ከዚህ ዲፓርት አደርጋለ ተብሏል ኤርፖርት ደረስኩኝ ኤርፖርት ስደርስ ፍላይት ይዘገያል ተብሏል በ2 ሰዓት በ3 ሰዓት ነገር ግን በጣም ኢምፖርታንት የሆነ ቀጠሮ ደግሞ ወይ አሜሪካ ወይ ኢትዮጵያ ዩኒየሚት ወደምትሄዱበት ቦታ ላይ እዛ ቦታ ላይ ደግሞ ቀጠሮ አላችሁ ምንድነው የሚሆነው በዛን ሰዓት የሚገርማችሁ ከኦሪጅናል ፖዚሽናችሁ ከነበራችሁበት ማንነት ያቺ ሰዓት ነገራችሁን ዲስትራክት ማድረግ ይጀምራል ፍላይቱ ሲዛባ ሰዓቱ ሲዛባ እዛ ለደርሱ የሚገባችሁን ነገር ስታስቡ እዛ ሉዝ የምታደርጉትን ነገር ስታስቡ ቀጠሯችሁን ሉዝ ማድረጋችሁን ስታስቡት ዲስትራክት መሆን ይጀምራል ሜሲ መሆን ትጀምራላችሁ እንትን ብሏል እዛ ጋር ነው እዛ ጋር ተሰለፍ ይላል እዛ ጋር እንትን በል ቆዩ እዚህ ጋር ቁጭ ጥሩ አይመጣም ሁልጊዜ ዲሌይ ኮንሲኩዌንስ አለው ዲስትራክቲቭ እንሆናለን ብዙ ነገሮቻችንን ያዛባል ምክንያቱም እግዚአብሔር በአላማ አስቦ ወለደን ነው የሚለው በአላማ ነው ታስበን የተወለድንበት ጊዜ አለ ደግሞ ወደሱ የምንሰበሰብበት ጊዜ አለ ይሄን በህይወታችን አሁን የተለማመድነው ነው ያለነው በህይወት ዘመናችን ደግሞ እንድናደርግ ደግሞ እግዚአብሔር ያቀደውና ፕላን ያደረገው ነገር አለ በዛ ውስጥ ነው ጣላት እየገባ ዲስትራክት የሚያደርገው አሁን ብዙ አንድ 6 5 ምሳሌዎችን እየሰጣሁኝ እንዴት ዲስትራክት እንዳደረጋቸው በህይወታቸው ሊሆኑ የሚገባቸውን እንዴት እንዳይሆኑ ጣላት እንዳደረገ አንዷን ከብለድ ላይን ወስደን እናያታለን ወረድ ብለን መንፈስ እንድንቃወሙ ይሄን መንፈስ ዛሬ ኖ ልንለው ይገባል አዌር ልንሆንበት ይገባል ማለት ነው ዛሬ ይሄንን የዲሌ ስፒሪት በጌታ በኢየሱስ ክርስቶስ ስም ረግመዋለሁኝ በእውነት ረግመዋለሁ ነው የምላችሁ ይሄን የዲሌ መንፈስ ከኔ ላይ ከወንድሞቼ ላይ ከእህቶቼ ላይ ባየርም ላይ ለምታደምጡ የተረገመ ይሁን የተሰበረ ይሁን ላይቀጥል ሽባ ይሁን በኢየሱስ ስም ሽባ ይሁን ወንድሞቼ ሊደርሱ የሚገባቸው ቦታ ይደርሳሉ እህቶቼ ሊደርሱ የሚገባቸው ቦታ ይደርሳሉ የተያዙ ነገሮቻችን በኢየሱስ ስም የተለቀቁ ይሁኑ አሁን ሁኔታዎች ተሰማላችሁ ነገሮቻችን ባላችሁበት ቦታ ላይ ባላችሁበት አቅጣጫ ላይ ነው በቢሮዎች ውስጥ ቢሆን ነው በሆም ኦፊስ ቢሆን በፖሊስ ጣቢያ ቢሆን በካውንስል ቢሆን በተለያዩ አቅጣጫዎች በፍርድ ቤት ቢሆን በሆስፒታል በጌታ በኢየሱስ ክርስቶስ ስም ሉስ እንዲያደርግ ጸልያለሁ እንዲለቅ ጸልያለሁ እንዲለቅ ጸልያለሁ ከዚህ ጣራ በታች ባለ ሉዓላዊነት በጌታ በኢየሱስ ክርስቶስ ስም እንዲለቅ አዛለሁ ጩና ልቀቅ ልቀቅ ሃሌሉያ አምናለሁ ቃሉ ይደገፍ እንጮህበታለን አንዳንዱ ነገር ላይ ኖ ማለት አለባችሁ ኖ ያሉትን አሳያችኋለሁ ሃሌሉያ ኦ delay delay ደስታችን ፍጹም እንዳይሆን ያደርጋል delay ደስታን ከኛ ያሸሻል ሁሉ እኮ አለ በዙሪያሽ አለ የምትበየው አለ የምትጠጪው አለ የምትለብሰው አለ
ባንክ አካውንት እንዳቀሙ አለ በመድራዊ መስፈርት ለአንተ ለጊዜው የሚያስፈልገ ወይ ለሌሎች ደግሞ ምትረዳው በጊዜው አለ ግን ደስ አይለም ለምን አንድ የህይወት ቀመር ተበላሽቷል አንድ ቦታ ላይ መدرس ወዳለብን እንዳደርስ በልብህ ያሰብ በልብሽ ያሰብሽ እግዚአብሔር ባንቺ ውስጥ ሊያደርግ ያለውን እግዚአብሔር ባንተ ውስጥ ሊያደርግ ያለውን ጌታ ተናግሮሃል ነፍስህም ታውቃለች የነፍስ ጩኸት ያቻለች ነገር ግን እዛ ጋር አልደረስክም ታንሻማል ዲሌ ያን ሁሉ ነገር ዜሮ ያረግብሃል ያን ሁሉ ነገር ሸፍኖ እዛ ጋር ስታክ እንድታደርግ ያደርጋል አይምሩን በሙሉ ማኒፕሌት ያደርጋል ዲሌ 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 ከስኬት ያርቃል የስኬትን ፍጻሜ በማዘግየት ሊሆን ያለው ነገር በጊዜው እንዳይሆን የሚደረግ ተጽኖ ቀላል አይደለም በጊዜው ሊሆን ሲገባ በጊዜው ሊሆን ሲገባ በጊዜው እንዳይሆን የሚያደር ዲሌ ነው ዲሌ ረዳቶችን ረዳቶች አሉ ባይዘወይ የጌዲዮን ረዳቶችን ታስተውሳላችሁ እግዚአብሔር ባይዘወይ ለሰዎች ፕሊስ ባካችሁ ወገኖች ይበደም ባድምጡኝ እግዚአብሔር ለሰዎች የሚሰጠው ሰው ነው ከዛው ጫ አይሰራም ሌላ ምታሃት የለው ሰይጣንም ሰዎችን ለማጥፋት የሚጠቀመው ሰው ነው ስለዚህ ረዳቶች አሉሽ በህይወት ረዳቶች አሉ በህይወትሽ ረዳቶች አሉ እነኛ ረዳቶችን ያዘገያል አንተም በመሰወር ለምን ሊረዱ የሚገባቸው ሎኬሽን አለ አንተ ተቀመጥክበት አድራሻ አለ በአድራሻ ሲመጡ የለህም አንተ አድራሻ ላይ ለምን ቶሎ አልደረስክም እዛ አድራሻ ላይ ዲሌ ይሆንሃል ስለዚህ ረዳቶችሽን ያዘገያል ረዳቶች የምትሏቸው በቀጣም ሆነ በዘዋሪ መንገድ አይገርምም ትያለሽ የሆነ ስልክ ላይ ወይ የሆነ ባስ ላይ ወይ የሆነ ትሬን ላይ የሆነ ሰው አግኝታችሁ በሆነ ጨዋታ ትጀምሩና የሆነ ነገር ስነግሩ ኖ እኔ ይሄን እኮ እንዲያነሳውቃለሁ ወይ ደግሞ ይሄን ነገር እኮ እኔ ላድርግልሽ ይችላል የሚል ነገር ገጥማችሁ ያቀርብ እናንተ አጋጣሚ ትሉታላችሁ ሄልፐርስ ናቸው በህይወታችሁ ስትኖሩ በተለያየ አቅጣጫ በህይወታችን ውስጥ የተወሰነ ደረጃ የሚያدرسናሉ 6 ወር አብረውን የሚቀጥሉዋሉ ለአንድ ሳምንት የሚሆኑዋሉ ለአንድ አመት የሚሆኑዋሉ ለሁለት አመት አብረውን የሚጓዙዋሉ ለአምስት አመት አብረውን የሚጓዙዋሉ አሉ ሲጨርሱ ደግሞ ይለያሉ ሄልፐርስ ደግሞ እስከመጨረሻው ደግሞ አብረውን የሚዘልቋሉ ያ እነኛ ሰዎች መጥፎ ስለሆኑ ወይ ነገር ስላልሆነ አይደለም they are helpers the same thing አንተም እኮ አንቺም ለሆኑ ሰዎች እኮ እንደዛ ነሽ አይመስላችሁ እንደዛ ነው በህይወቴ ውስጥ ያሉ ሰዎች አሉ ያለፉ አሉ እዚያ ደረሱኝ ሰዎች አሉ በተለያየ አቅጣጫ they are my helpers በተለያየ አቅጣጫ አሁን ለሆናችሁት መሆን የብዙ ሰዎች ድምር ነው እግዚአብሔር ሰው ነው ለሰው የሚሰጠው ስለዚህ ይሄን በጣም አዌር ለነን ይገባል ወገኖቼ ስለዚህ አዌር መሆን አለብን አይኖቻችን ይከፈቱ ይህ የመንፈስ አሰራር በህይወት ሲሰለጥን ወደ ዴስቲኒ ሊያደርሱ የተመደቡ ረዳቶችህ በሰዓቱና በስፍራህ አያገኙም ሊረዱህም አይችሉም ትተላለፋላችሁ ለምን የአድራሻ መፋለስ አላ ዲሌ ይሆናል ዲሌ ሰማይ በምድር ላይ ላንተ ሰማይ በምድር ላይ ላንቺ አሳይን ካደረገላችሁ ዴስቲኒ ሄልፐርስ ጋር ምን ሚስት ደራረጋላችሁ ትተላለፋላችሁ እነኛ ሰዎች ሊረዷችሁ እየፈለጉ ሊረዷችሁ አይችሉ ብዙዎች ከአሻጋሪዎቻቸው ጋር ከረጂዎቻቸው ጋር ማለት ከዴስቲኒ ሄልፐርሶቻቸው ጋር ከመተላለፋቸው የተነሳ ብዙ ሰፈር ያደርጋሉ ብዙዎቻችን ለሚቴሊ ብዙዎቻችን እኮ ነፍሳችን እኮ ይገባታል የሆነ ቦታ መدرس እንዳለብን የሆነ ነገር እግዚአብሔር እንዳሰበልን ይሄ ብቻ አሁን ያለንበት ህይወት ይሄ እንዳልሆነ ነፍስህ ያቃል ይገባሃል ነፍስሽ ተጨነቃለች ግን የማታውቀው አንድ ነገር ምንድነው ችግር አለ ሁሌ እንደምለው ችግሩን ለመናገር ግን ችግር ነው አንድ ነገር አለ ብቻ ትላለህ ምንድነው የሆነ ነገርማ አለ እንዲሆንማ አንድ የሆነ ነገር of course there is ታዲያ አንዱ ዲል የምናደርገው በቃ በነሲብ አይደለም አልመን የምንመታው ነገር አለ ክብር ለእግዚአብሔር ይሁን የመጀመሪያው where you are coming from is the cause of delay የመጣንበት ነው ብዙ ጊዜ ፋውንዴሽን ወሳኝ ነው የመጣንበት where we come from የመጣንበት ቤተሰብ የመጣንበት
lifestyle የመጣንበት ቀየ የመጣንበት መንደር የመጣንበት ሁኔታ የመጨመሪያው መጨመሪያው ሱ that's our foundation betesab your bloodline su source of delay no sunno zare menaw ብዙዎች አሉ ዛሬ ግን በዚህ ላይ አትኩረን እንሰራለን ዛሬ ግን አትኩረን በዚህ ላይ ነው አይ ቢሊቭ ብዙዎች ያመልጣሉ አሜን በደንብ ነው ማምነው እኔ እንዲህ አይነት ነገሮችን ተስል መለስ ብዬ መረምራለሁ ቤቴ ውስጥ መለስ ብዬ የማቀው ነው ብዙዎቻችን እንኳን በመልክ እኮ አይደለም ከአያት በላይ ስምም አንጠራለን እኔ አሁን አያቴ ቅድመ አያቴ ድረስ ነው የማቀው ስም መልኩን ተውት መልኩ አያቶቼ ድረስ አውቃለሁ በቃ ምን አይነት ሰዎች እንደነበሩ ምን አይነት ላይፍ ስታይል እንደነበራቸው አታውቁ ምን አይነት አምልኮን ይከተሉ እንደነበሩ ምን አይነት ህይወት እንደነበራቸው አናውቀው አለማወቃችን ግን ነፃ ያደርገናል that's our bloodline we are their seed የነሱ ሲድ ነን ስለ ፋሚሊየር ስፒሪት ባንድ ወቅት ስናገር አስተውላችኋል ፋሚሊየር ስፒሪት የሚባለው ይሄ መንፈስ አሰራር በዘመናት መካከል አያት ቅድማት የፈለገ አንሰስተር ከዛ ጀምሮ ያለ ፋይል አለው ያ ፋሚሊየር ስፒሪት የዛም ቤተሰብ ዊክነስ ያቃል ድካም ያቃል የዛም ቤተሰብ ስትሬንግዝ ያቃል ያም ቤተሰብ በምን አይነት መልኩ መጣል እንዳለበት ያውቃል በዛ ቤተሰብ ውስጥ ያለውን ሪፒቴሽን ያውቃል ስለዚህ ለዊች ክራፍት አስተላላፊ ነው ፋይሉን ያቀርባል ልክ ትውልድ በመጣ ቁጥር ፋይሉን ያስተላልፋል የዓለም ፋይል ይሄ ነው የመስራቅ ፋይል ይሄ ነው የማይክ ፋይል ይሄ ነው ያለ ፋይል ያቀርባል በዛ ፋይል መሰረት ስራው ይቀጥላል ይሄንን ነው ለዚህ ነው መዳናችን ደሞ ደስ የሚለው ነገር እዚህ ላይ ነው ደህንነትን ስንማር ስንድን ይሄንን ነገር ነባብና ጊንጡን ትረክቱ ዘንድ በጠላት ኃይል ላይ ሁሉ ስልጣንን ሰጣቸው የሚጎዳቸው ነገር የለም ስንባል ደህንነትን ስንማር ጠላታችንን አውቀን በእውቀት እንድንመታው ደግሞ የተሰጠን እውቀት ደግሞ ይሄ ነው ሆሴዕ 4:6 ህዝቤ እውቀት ከማጣቱ የተነሳ ጠፍቷል lack of knowledge ignorance ወገኖች አይደንቲፋይ እስካላደረግነው ጊዜ ድረስ ጠላታችንን how can you fight fight ለማድረግ you have to identify we have inherited delay inherited ይሆን ነው ይወረስነው አለ ልክ መቼስ ብዙዎቻችን መልካም ነገር አላወረሱንም ያወረሱን ያወረሱት ደህነትን ነው ያወረሱን የተለያየ አምልኮን ነው በተለይ በእኛ ሶሳይቲ ውስጥ ስለዚህ ይሄንን ውርስ ራሳችን ደግሞ ያመጣነው delay ደግሞ አለ እንደም ሰቆቃ ኤርሚያስ ላይ መጽሐፍ ቅዱስ ሲናገር የሚገርመኝ ቃል አለ 5:7 ላይ ይመስልኛል አባቶቻችን ኃጢያትን ሰሩ ዛሬም የሉም እኛ ግን የነሱን በደል ተሸክመን ይላል ሁሉ የሚገርመኝ ቃል ነው ይሄ ዛሬም የሉም ይላል እሺ አባቶቻችን አያት ቅድማቶቻችን ኃጢያትን አደረጉ ኃጢያትን ሰሩ ዛሬም የሉም እኛ ግን የነሱን በደል ተሸክመን ይላል ደስ የሚለይ ለዚህ ነው ነጻነት ይወጣንበት በዚህ ነው ወገኖቼ ራሳችን ደግሞ ያመጣነው ዲሌ አለ ይሄም ይታሰብበት ስፖንሰር ያደረግነው ዲሌ አለ ይሄም ይታሰብበት ጠላት ደግሞ ያመጣው ዲሌ አለ ብዙ አይነት ዲሌ አለ ሚሳን ደስታ እንደደረደ ዛሬ ግን አንዱን ብቻ እናያለን that is inherited delay that is our foundation that is our bloodline where we are coming from እቺን በእውቀት ነቅሰን አውጥተን ዛሬ ከስሯ ከምንጫ ማድረቅ ነው የምፈልገው ክብር ለኢየሱስ ይሁን እስቲ ከዘፍጥረት ምዕራፍ 11 ከቁጥር 27 ጀምሮ እስከ 30 ያለው እንከታተላለን የታራም ትውልድ ነሆ ይህ ነው ታራ አብርሃምንና ናኮርን ሐራንንም ወለደ ሐራንም ሎጥን ወለደ ሐራንም በተወለደበት ሀገር በከለዳውያን ኡር በአባቱ በታራ ፊት ሞተ። አብርሃምና ናኮርም ሚስቶችን አገቡ። የአብርሃምም ሚስት ስሟ ሶራ ነው። የናኮር ሚስት የሐራን ልጅ ሚልካ ናት። ሐራንም የሚልካና የዩሳካ
حبات نو سورام مكان نبرج لجمان نبرات Thank you كتر سلاسة نسو اسكي دي قمل لي سورام مكان نبرج Look, look سورام مكان نبرج لجال نبرات سورام قدي سارا بحالي هنا چونات من دنو من نبرج مكان نبرج لجم عن نبرات يازولين هين نگر انگدي سورام مكان نبرج لج عن نبرات الزيغا ديليون ايو سورا يا ابراهام ميست was delayed she was delayed سورا مكان نبرج لجم አልነበራም ከላይ ሌሎቹን ተናግሯል ዛሬ በህይወታችን ያለ ማንኛውም ለመዘግየት ምሳሌ የሆነ ምክንያት በክርስቶስ ኢየሱስ ስም በቦልድነስ እናገራለሁ የተሰበረ ይሁን የተሰበረ ይሁን የተሰበረ ይሁን የተሰበረ ይሁን የተሰበረ ይሁን ያቱም እግዚአብሔር ፈቃድና ሐሳብ ምዕራፍ 21ን ስናይ ታዲያ ምዕራፍ 21 ላይ ተመልከቱ ቀደም ብሎ ያለውን ሁሉም አላቸው ቀድም እንዳየነው ሁሉም ወልደዋል ሶራ ያብርሃም ሚስት ብቻ ያቺው ሳራ በኋላ እግዚአብሔር እንደተናገረ እስኪ ምዕራፍ 21ን ቁጥር 1ን እስኪ አንብብልኝ ተከታተሉኝ በደንብ ዛሬ ኢንተረስቲንግ ነገር እናያለን እግዚአብሔር እንደተናገረው ሳራን አሰበ እግዚአብሔርም እንደተናገረው ለሳራ አደረገላት እስኪ እግዚአብሔር እንደተናገረው በሉ እኔን አሰበ እግዚአብሔር እንደተናገረው ለኔ አደረገ እስኪ ድገምልኝ እግዚአብሔር እንደተናገረው ሳራን አሰበ እሺ እግዚአብሔርም እንደተናገረው ለሳራ አደረገላት እው እንደዚህ ይላል አደረገላት ይላል ዛሬ በጌታ በኢየሱስ ክርስቶስ ስም የጉብኝት ጊዜ ይሆናል ይኸውላችሁ ለምን መሰላችሁ ዛሬ እኔም እናንተም አልጠበቅንም እርግጠኛ ሆኜ ነው የምናገረው የምንጠብቀው ጌታ በድንገት መጥቷል በድንገት ሳንጠብቀው በድንገት መጥቷል የጉብኝት ከሰዓት በኋላ ይሆናል ባየር ላይም ለምታደምጡኝ እግዚአብሔር የበቀል እሳቱን ዛሬ ልኳል የበቀል ቅባቱን ዛሬ በእኛ ላይ ያፈሳል ሃሌሉያ In the name of Jesus, time of visitation. Sora mekan nebereč ilal, qedmi yanabbnew no. Lich al neberatim bilwal. Neger gin 21 and la yahon sinanab min ilal. Temelkatu, yeqedemon temelkatu. Yeqedemo tarik no. Si yeqedemo belu. Yeqedemo. Yeni tarik. Amen no way. Meraf 11 la yeqedemo no. ምንድነው የቀደመ ታሪኳ ምንድነው ልጅም አልነበራችም አልወለደችም ከ11 21 ላይ ምን ይላል 21 1 ላይ እግዚአብሔር እንደተናገረው አንተየ ያልተናገረበት ጊዜ የለም እግዚአብሔር እንደተናገረው ያስባል እባክህ አስቀምጭ ምክንያትሽን እግዚአብሔር ያስባል እግዚአብሔር እንደተናገረው ሳራን አሰበ ካለ በኋላ ለሳራ አደረገልኝ ታምር ትራራዬናደውናደው ሸለቆዬን ሞላ ባህሩን ከፈለው መንገዴን አጸና ክብር ለኢየሱስ ይሁን አደረገላት እኔ አይደለሁ መጽሐፍ ቅዱስ ነው የሚለው እንትን ላይ እንኳን ሲጣፍት አደረገላት እስኪ በሉ አደረገልኝ በሉ አደረገልኝ ሃሌሉያ the same Sora that was delayed ወገኖቼ ቁጥር 2 ላይ ሃሌሉያ ቁጥር 2 ላይ ምን ይላል ሳራም ጸነሰች ይላል ሳራም ጸነሰች አንተ ከእግዚአብሔር ቃል ውጪ ምን እናገረን ታዲያ እግዚአብሔር በምን ወደኛ ሳራም ጸነሰች አሜን አላት ምን ይሁን አይሆንም ሲል ሲዝት
ሲፎከር ነቀፋን ሲያስቀምጥ ሲከስ ጭንቅላት ሲያዞር ሲበጠብጥ ጸሎትን ሲዘጋ መሰውያን ሲያፈርስ ምን ይሁን አሁን? ሳራም ጸነሰች። ሳራም ጸነሰች። በእውነት ነው ማለት ዝም ብዬ አይደለም የምናገረው። Something is going to happen this afternoon. ሳራም ጸነሰች። እግዚአብሔርም በተናገረው ወራት እግዚአብሔርም በተናገረው ወራት ለአብርሃም በእርጅናው ጊዜ ላንተ ሲል እኔ ነው ለእግዚአብሔር አይደለም። እግዚአብሔር አይመሽበትም። እግዚአብሔር በእርጅናው ወንድ ልጅን ወለደችለት። አብያንግ እጅ ነው እንደሚለው ነው። በእርጅናው ወራት እግዚአብሔር ባንተ ላይ አይመሽበትም። እግዚአብሔር ባንቺ ላይ አይመሽበትም። እግዚአብሔር በእኛ ላይ አይመሽበትም። ሃሌሉያ። አይቸኩልም ጌታ፣ ዘግይቶ ይነሳል፣ ማንም አይቀድመውም፣ በቶሎ ይደርሳል የሚል ተረት አለ። እስኪ ከቁጥር 3 እስከ 5 ያለውን አንብብልኝ ምስራቅ። አብርሃምም የተወለደለትን ሳራ የወለደችለትን የልጁን ስም ይስሐቅ ብሎ ጠራው። እሺ። አብርሃምም ልጁ ይስሐቅን እግዚአብሔር እንዳዘዘው በስምንተኛ ቀን ገረዘው። አብርሃምም ልጁ ይስሐቅ በተወለደለት ጊዜ የመቶ ዓመት ዕድሜ ነበር። ሳራም በቃ አብርሃም ልጁ ይስሐቅ በተወለደበት ጊዜ ማንንም ፈርቶ እግዚአብሔር የመቶ ዓመት ዕድሜ ነበር። Is that early arrive? No. የመቶ ዓመት ዕድሜ የመቶ ዓመት ቁመና እባካችሁ አንገምተው እግዚአብሔር አንገምተው። እኔ በአመታት መካከል ይገርመኝ ነበር፣ በእነኛ የጭንቅ ዘመናቶች በእነኛ 13 ያለፍኩባቸው የመከራ አመታት፣ አመት ሲሄድ አንድ አመት ሁለት አመት ሲሆን ሶስት አመት ሲሆን እግዚአብሔር እኮ ይናገራል፣ እግዚአብሔር እንዲያደርጋለሁ አራት። እኔ ግን ያደር ወይ ራውንድ የሚሄድበት መንገድ በኢየሱስ የምሆነው እምበላው እስከማጣ መኪና ውስጥ ያደር። በቃ ለምንድን ነው ይሄን ነገር መነግራችሁ? አያለው 5 አመት፣ አያለው 6 አመት፣ ይላል አያለው 7 አመት፣ አያለው 8 አመት፣ አያለው 9 አመት። ነገር ግን ጸልቼ ቆሜ ነበር። ይናገራል እግዚአብሔር ቁልጭ ይል ይሄደ የሚመስልን ለኛ ነው። አስባለሁ እንደውም ቀድሞ የነበርኩበት ቤተክርስቲያን ውስጥ በጣም ከመረሳው ነገር ሁሉ ግዜ መቼስ አንዳንድ ነገሮች በአመታት መካከለ ውስጣችሁ ይቀመጣሉ። እና ቁጭ ብዬ የቤተክርስቲያኑ ሽማግሌ ተነሳና አንድ ነገር ተናገረ። እስቲ 5 አመት የሞላችሁ በትዳር ብድግላሉ። እስቲ 10 አመት የሞላችሁ እኔ ያኔ ገና መጀመሪያ ማላገባው 10 አመት የሞላችሁ ሲባል ይነሱና አጭብጭቡላችኋል። እዚህ ጋር አንተ ገና አላገባም ልጅ ወጪ የኔኮ በልሳን እንደ ጉድኮ መከታተል ሰው ነኝ መልክትኮ እንደ ጉድ እንትን ምን አንተ ገና አንተ እና ሌላ ድምጽ ደግሞ ይመጣል። በቃ ተንበርክኬ ደግሞ እንትስል ጌታን ወርሺፕ ሳደርገው ምናምን አይዞ አትቀደምም። እነኚህ በአመታት ውስጥ ሁሉ ያዩትን ግን እኮ የሚገርማችሁ እንዲህ የናፈቀን ወይ ደግሞ እንዴት ይሆናል ያልነው ነገር አይታችኋል። ፓስፖርት ልክ እጃችሁ እንደገባ ያረጃል። ከዛ እነሰዋት ይላችኋል። በቃ ያዛችሁትና ቤት ነው የምታስቀምጡት። ቤት ይቀመጥና ከዛ የት ሊሄድ እና በዛን ሰዓት ምን እንደነበር ማስቦ ነው። የሚገርመኝ ነገር ልክ እንደዛ አንተ ሲል የሰማሁት ድምጽን አስተውሳለሁ። ልክ 5 አመት 10 አመት ተጨብጭቦላቸው አንተ ሲል በቃ አንተ ቁጭ ብለህ እድሜህን ምናምን እግዚአብሔር የማረሳው ድምጽ አመጣ። እነኛ 5 አመት እነኛ 10 አመት እነኛ 15 አመት እንትን ያሉትን አንድ አመት ባልሞላ ጊዜ ሁሉን ታያለህ። አዲስ ነገር የለም ማለት እውነት ነው። ልክ አገባው 2003 ካገባው በኋላ ሰውት በቃ አገባውና ትዳር ያስኩኝና በቃ ይሄ ነው በቃ አገባው። አሁን 15 አመትም በ15 አመት ውስጥ ያለው ሰውዬም ባለ ትዳር ነው፣ እኔም ባለ ትዳር ነው። አረዳችሁ? ለሌበለው ነገር ገባችሁ?
ደግሞ እንደዚህ እንደዚህ ልጆች እነኚህ እንት ነው ወልደው እንደዚህ እንደዚህ ምናም ሁሉ ልጅ አሁን ያም ሁለት ወልዶ ሶስት ወልዶ ያቆማል እኔ ተዋ ተዋ ተረኩና ሁለት ወንድ ሁለት ሴት ይዤ አራት ላይ ቁጭ አልኩና በ25 አመት እንደውም የቀደምኳቸው ሁሉ አሉ እንደውም እኔ አራት አልነበረም እኔ ያሰብኩት ተሰማለች መሰለኝ ሁለት ነው እና አንድ ወንድ አንድ ሴት እግዚአብሔር ሰጠኝ እና አንድ ወንድ እና አንድ ሴት ልጆች እንትን ብለውኝ እኔ ወለድኳቸው በርግጥ ያሳደገቻቸው እሷናት ምክንያቱም አብረን አልነበርንም ካለው ሲቹዌሽን የተነሳ ልጆቻቸው እንደምታውቁት አንድ አመት ሲሆናቸው አላቀም ድክድክ ሲሉ አላቀም ሁለት አመት ሲሆናቸው አላቀም ሶስት አመት ሲሆናቸው አላቀም 8 አመት አላቀም 9 አመት ድረስ ደግሞ ያ ኃይለኛው ሰዓት ነው ምንም ብዙ እና እግዚአብሔርን ጥያቄ ጠየቅኩት ማላሳድጋቸው ልጆች እግዚአብሔር ለምን ስለ ዲሌ ነው አሁን ማውራው እንዶ አሁን ይሄን እናገራለሁ በያስብ ያደለም ግን እግዚአብሔር እንደዛ አለኝ ሁለት ልጆች ሰጥቻለሁ አይ ወንድና ሴት አይደለም በቃ አብራችሁ ደግሞ ስትሆኑ ወንዱን ሌላ ወንድ ጨምራለሁ ወንዱን በወንዱ ታያለህ ሌላ ሴት ጨምራለሁ ሴቷን በሴቱ ታያለህ አሁን ከዛ በኋላ እነኚህ ከተወለዱ በኋላ የነኛም በነኚህ ይያያሉ ምን ልላችሁ ነው እግዚአብሔር በእያንዳንዳችሁ ህይወት ውስጥ devil is a liar ሰይጣን ውሸታም ታዩታላችሁ አያዋለሁ በሉስ አያዋለሁ በሉ እግዚአብሔር የተባረከ ይሁን በርግጥ አንድ ነገር ማሰብ ያለብን የኔ አካሄድ ነው የዓለም ነው የማዘር አካሄድ እያንዳንዳችን የህይወት ቀመራችን የተለያየ ነው እግዚአብሔር ዲዛይን እንዳደረገን ነው የምንኖረው ሌላ ችግር ውስጥ የምንገባው መመሰላችሁ እንደ ከሌ እንዳትሉ እናንተ ዩኒክ ናችሁ እያንዳንዱ ሰው ለእያንዳንዱ እግዚአብሔር ማንስ ያውቀዋል በወደደው መንገድ ያስተምረዋል ይላል ስለዚህ ላይፍ ስታይላችን የምናልፍባቸው መንገዶች የህይወት እንትናችን የተለያዩ ናቸው ስለዚህ እግዚአብሔር እንደወደደ እንዲያደርግ እንፍቀድለት አሜን ነው ወይ ዘፍጥረት ምዕራፍ 25 ላይ ይደለኝ ዘፍጥረት ምዕራፍ 25 ቁጥር 20 ሶሪ ይስሐቅም 40 አመት ሲሆነው ሉክ ይስሐቅም 40 አመት ሲሆነው ተመልከቱ በዛ ዘመን በዛም ጊዜ የተለመደ ኖርማል አይደለም 40 አመት ድረስ አላገባም እሺ ርብቃን አገባ እርሷም በሁለት ወንዞች መካከል ያለ የሶርያዊው የባትዌል ልጅና የሶርያዊው የላባ እህት ናት ይስሐቅም ስለሚስቱ ወደ እግዚአብሔር ጸለየ መካን ነበር ይስሐቅም ስለሚስቱ ወደ እግዚአብሔር ጸለየ እስኪ ከዛ በፊት የነበረውን አንብብልኝ ይስሐቅም 40 አመት ሲሆነው ርብቃን አገባ ይስሐቅም 40 አመት ሲሆነው ርብቃን አገባ እሺ እርሷም በሁለት ወንዞች መካከል ያለ የሶርያዊው የባትዌል ልጅና የሶርያዊው የላባ እህት ናት እሺ ይስሐቅም ስለሚስቱ ወደ እግዚአብሔር ጸለየ መካን ነበረችና Can you imagine this? Can you see this? ወደ እግዚአብሔር ጸለየ ለምን? ምን ነበረቻ? መካን ነበረች። መካን ነበረች። Something set up የሆነ ነገር አለ በዛ ቤተሰብ ላይ። እሺ go ahead. እግዚአብሔርም ተለመነው ርብቃም ሚስቱ ጸነሰች። እሺ ልጆችም በሆዷ ውስጥ ይገፋፉ ነበር እርሷም እንዲህ ከሆነ ይህ ለኔ ምን ነው አለች። እዛ ጋር ይብቃ። ቁጥር 26 ላይ እርሷ ልጆችን በወለደቻቸው ጊዜ ይስሐቅ 60 አመት ሆኖት ነበር ተመልከቱ በ40 አመቱ ነው ያገባው ርብቃን አገባ 20 አመት ልጅ አልነበራቸው በ60 አመቱ ነው የወለደው ይስሐቅ ስንት አመት 60 በስንት አመቱ አገባ በ40 አመቱ የስንት አመት ልዩነት አለ 20 አመት ዲሌ አለ እዚህ መሃል 20 አመት አብርሃም ወዝ ዲሌድ ይስሐቅ ወዝ ዲሌድ አብርሃም በመቶ አመቱ ነው የሚገርማችሁ እግዚአብሔር ተናግሮት ከ25 አመት በኋላ ነው ይስሐቅ ራሱ የተወለደው አብርሃም 25 አመት እግዚአብሔር የተናገረው ሰው 25 አመት ልጅ አልነበረው ይስሐቅ የተወለደው ከ25 አመት በኋላ ነው ሳራ የወለደችው አገን ያ ፓተርን እንደገና ይስሐቅ ደግሞ ቀጠለና በይስሐቅ ቤተሰብ ውስጥ 20 አመት ሳምቲንግ መሰበር ያለበት ነገር ያለ አይመስላችሁ በ40 አመቱ አገባ በ60 አመቱ ወለደ 20 አመት
ቀኝ እጆች ይነሱ። ዛሬ በሉስ ከዘሬ ከዘር ማንዘሬ በየትኛው ማቅጣጫ በጌታ በኢየሱስ ስም በጌታ ልጅነት እናገራለሁ። በኔ ላይ ምንም አይነት የትውልድ ፓተርን ቢኖር በኢየሱስ ስም የተሰበረ ይሁን። ከዚህ በኋላ በስውር አይቀጥልም። ዛሬ የተሰበረ ይሁን። ሃሌሉያ ሃሌሉያ። የእግዚአብሔር እሳት ያቃጥለው። አሜን ነው ወይ? እስኪ ዘፍጥረት 29 ላይ 29:16 በዚህ ምዕራፍ ደግሞ ያዕቆብና የላባን ታሪክ ነው የምናገኘው። የይስሐቅ ልጅ ቀጠለ፣ ያዕቆብ መጣ። አብርሃምን አየን፣ ይስሐቅ ቀጠለ፣ ያዕቆብ ደግሞ መጣ። እስኪ 29:16 ላይ ምን ይላል? ለላባም ሁለት ሴቶች ልጆች ነበሩት። የታላቂቱ ስም ሊያ፣ የታናሺቱ ስም ራሄል ነበር። ሊያም አይነ ልም ነበረች፣ ራሄል ግን መልከ መልካም ነበረች፣ ፊቷም ውብ ነበር። ያዕቆብም ራሄልን ወደደ፣ እንዲህም አለ፣ ስለ ታናሺቷ ልጅ ስለ ራሄል 70 ዓመት እገዛልሃለሁ። ላባም ላባም ለሌላ ሰው ከመሰጣት ይልቅ ላንተ በሰጣት ይሻላል። በቃ ጊዜያችንን እንድንቆጥብ ይሄን ታሪክ ታውቁታላችሁ። ይሄን ታሪክ ስለምታውቁት ያዕቆብም ራሄልን ወደደ። ቁጥር 18 ስናይ አይደለም፣ እንዲህም አለ ስለ ታናሺቱ ልጅህ ስለ ራሄል ስንት ዓመት? 7 ዓመት እገዛልሃለሁ። ታሪኩን ታውቃላችሁ። 7 years wasted 7 years delayed እሺ፣ ከ27 እስከ 29 ይህችንም ሳምንት ፈጽሞ ሌላ 7 ዓመት ደግሞ እኔን ስለምታገለግለኝ አገልግሎት እርሷን ደግሞ ሰጥሃለሁ። ያዕቆብም እንዲህ አደረገ፣ ይህችንም ሳምንት ፈጸመ፣ ልጁን ራሄልንም ለእርሱ ሚስት ሆን ዘንድ ሰጠው። መጀመሪያ 7 ዓመት ቀጠለና ሌላ 7 ዓመት 14 ዓመት በላባ ልጆች 14 ዓመት ለሚስት ማለት ነው። 14 ዓመት ያዕቆብ was delayed in the place of marriage. every area ብዙ ኤሪያዎች አሉ። 14 ዓመት I don't know በምን እንደዘገያችሁ አላውቅም። ይህ ከሰዓት ግን የዚህ ክፉ አሰራር፣ የዚህ ክፉ ማነቆ፣ የዚህ ክፉ ወጥመድ፣ የዚህ ክፉ እርግማን ማብቂያው ይሆናል። በኢየሱስ ክርስቶስ ስም ከስላሴ ምክር ቤት ቃልን ተናገርን። በኢየሱስ ስም ማብቂያው ይሆናል። በኢየሱስ ስም ማብቂያው ይሆናል። በኢየሱስ ስም ማብቂያው ይሆናል። ሃሌሉያ ሃሌሉያ። በኦይል ኦፍ ዴሊቨራንስ ዛሬ ፍጻሜ መሆን አለበት። ዘጸአት 12:20 ላይ እስቲ 40 ላይ እንግዲህ ይሄ ደግሞ ዘጸአት ነው። ዘጸአት 12:40 ላይ የእስራኤልም ልጆች በግብጽ ምድር የተቀመጡት ዘመን 430 ዓመት ነው። እንዲህም ሆነ 430 ዓመት ከተፈጸመ በኋላ በዚያን ቀን የእግዚአብሔር ሠራዊት ሁሉ ከግብጽ ምድር ወጣ። አቃቃይ ተመልከቱ። እንግዲህ እዚህ ዘጸአት 12 ላይ የእስራኤል ልጆችን ደግሞ እንመለከታለን። ምን ይላል አሁን መጽሐፍ ቅዱስ እንደተነበበው? የእስራኤልም ልጆች በግብጽ ምድር የተቀመጡበት ዘመን 430 ዓመት ነው ይላል። ይሄን ያዙልኝ። ስንት ዓመት? 430 ዓመት። ብዙ ጊዜ ብዙ ሰዎች በዚህ ነገር ላይ ኮንፊውዝድ ይሆናሉ። 430 ዓመት ነው ይላል። ኦኬ እስኪ ዘፍጥረት 15 ላይ ሄድልኝ። ኬት መጣ 430? 30ው እና መጣው። ዘፍጥረት 15 ቁጥር 13 ላይ ምን ይላል? አብርሃምንም አለው ዘር ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በርግጥ ወቅ ባሪያዎች አድርገውም 400 ዓመት ያስጨንቋቸዋል። 400 430 ነው እግዚአብሔር 430 ነው የተናገረው። 400 ዓመት 400 ዓመት እነሱ ግን 430 ዓመት እግዚአብሔር እኮ ተና ወገኖቼ አያችሁ፣ ብዙ ጊዜ እግዚአብሔር ይናገራል። እግዚአብሔር እንዲህ አይነት ነገሮችን አይሰብርልንም፣ እኛ ነን የምንሰብረው። 400 ብሎ ለአብርሃም ወረድ ይነግሮታል። 400 ዘሮቹ 400 እንትን እዚህ ላይ ግን 430 ዓመት ነው የተዘጉ እንትን ያሉት። ዋሸ እግዚአብሔር? አልዋሸም። 430 ዓመት ዘጸአት ላይ አሁን ሄደን ስንመለከት 430 ዓመት
አራት መቶ ዓመት ያስጨንቋቸዋል። ዘፍጥረት ላይ እግዚአብሔር 400 ዘጸአት ላይ 430 ማን ነው 30 ዓመታቸውን በህይወታቸው እንደዚህ አይነት ዲሌ እንዲሆን ያደረገው ማን ነው? እግዚአብሔር ተናግሮሽ እግዚአብሔር ወዳለልሽ ነገር እንዳደርሽ ያደረገ ማን ነው? ምን አይነት አሰራር ነው በህይወት ውስጥ እየሰለጠነ ያለው እያደከመ ያለው? ምን አይነት መንፈስ ነው? ምንድነው የተሰወረ ነገር? እየጸለይክ አልሄድ ያለ፣ እየለመንክ አልሄድ ያለ፣ እያመለከው አልሄድ ያለ፣ የእግዚአብሔርን ፊት እየፈለክ በአግባቡ የርሽ ምንድን ነው? በግብጽ ተጨማሪ 30 ዓመት they were manipulated. Who is adding to your suffering? Wake up! Wake up! ማን ነው 30 ዓመትን በህይወት ላይ የደመረ? ማን ነው በ30 ዓመት ተደምሮ በ30 ዓመት የተመሰለነ መንፈስ? ምንድን ነው በአንተ ላይ የተደመረው? ማን ነው ይሄን ዲሌ ያመጣ ያለው? ዛሬ please wake up. Wake up. You have to refuse. You have to say no. You have to say enough is enough. በቃ ለምድረ በዳም ዳርቻለሁ ይላል ኢዮብ መጽሐፍ ላይ። ለምድረ በዳም ዳርቻለሁ ይላል። ማንኛውም አንተ አንቺ ላይ የተቀመጡ የክፉ እጅ የክፉ አጀንዳ በክርስቶስ ኢየሱስ ስም የተሰበረ ይሁን፣ የደቀቀ ይሁን፣ ደግሜ ረግመዋለሁ የተረገመ ይሁን፣ ላይነሳ የተሰባበረ ይሁን። በአንደኛ ሳሙኤል ምዕራፍ 1 ላይ ከቁጥር 1 እስከ 13 እናነባውም ግን ስለምታውቁት ነው። የሐናና የፍናና የንህልቃናን ታሪክ ነው እዚህ ጋር ደግሞ ምን መለከተው። በሐናም ላይ ይህ spirit of delay ሲሰራና ያለ ሐና በጣም ሰፈር አድርጋለች። ብዙ ጊዜ እንሰብከዋለን፣ ብዙ ጊዜ እንዘምረዋለን። ሐና በጣም ሃምብል የሆነች በጣም የእግዚአብሔርን ፊት የምትፈልግ በየጊዜው ወደ ሴሎ የምትሄድ የምትጸልይና ለህልቃና የመጀመሪያ ሚስቱ ናት። ለህልቃና የመጀመሪያ ሚስቱ ናት። ሁለተኛው ፍናና ናት። But she suffered delay. ቁጥር 2 ላይ ምን ይላል? ሁለትም ሚስቶች ነበሩት ይላል። ማ ህልቃና ተመል እዚጋ ተመልከቱ። ሁለት ሚስቶች ነበሩት፣ አንድ ባል፣ አንድ ሶርስ። ለምን ሁለቱም አይሆኑ? ሁ ለህልቃና ሁለት ሚስቶች ነበሩት፣ አንደኛዋ ተወልዳለች፣ አንደኛዋ አትወልድም፣ ሶርሱ ግን አንድ ነው። አንድ ሶርስ ነው። ሁለቱ ሚስቶች ናቸው። አንደኛዋ ፍናና ችግር የለባትም፣ ተወልዳለች። አና አትወልድም። ሌላ ምናምን እንዳትሉ፣ ባልየው አንድ ነው። የሁለቱም ባል ነው ይሄ ሰው። የመጀመሪያ ሚስቱ ናት። በትሺ ሰፈር ዲሌይ ቁጥር 2 ላይ ሁለት ሚስቶች ነበሩት፣ የአንዲቱ ስም ሐና የሁለተኛይቱም ስም ፍናና ነበረ። ለፍናናም ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። እግዚአብሔር ያሳያችሁ ባላችሁ አንድ ነው እንዳልኳችሁ፣ ነገር ግን ፍናና አላት ልጆች፣ ሐና ግን የላትም። the same husband ቀኝ እጆቻችን ናዛ በጌታ በኢየሱስ ስም በሉስ የክፉ አሰራር በኔ ላይ አይሰለጥንም። እናገራለሁ በጌታ በኢየሱስ ክርስቶስም ይአጋንንታ አሰራር ይከልካይ መንፈስ ይስውር ኃይ በኢየሱስ ስም በኔ ላይ አይሰለጥንም። አሜን ሃሌሉያ። ታውቃላችሁ ይሄ የሆነ ዴሊቨራንስ መጻፍን ሳጠና አንድ ጊዜ 11 ቀን አውጀን ነበር። በስንት አመተ ምህረት ነው በጣም የጸለየን ጊዜ ታስታውሳላችሁ? እና በዛን ጊዜ ሳስበው ሁሉ ጊዜ በዛ ቤተሰብ ጣራ ብይቷል፣ ከዚያ አታልፉም። የሆነ ነገር ስታረጉ ምንም አይላችሁ፣ ምንም አይላችሁ። ሁሉም ልጆቹም ሲመጡ ትንሹም ሴቷም ምኗም ምኗ የሆነ ሌቭል ከዚህ ግን አታልፍም ይልሻል። ከዚህ በላይ የለም ይላል። እዛ እስክትደርሱ ድረስ ዝም ይላል። እዛ ጋር ስትደርሺ ግን ማለፋትሽ ሰባሪው መጥቶ እስከሚሰብር የሚሰብር ጀግና ዜጋ እስከሚመጣ ድረስ ያ ነው ሰብሮ ቤተሰቡን አልፎ የሚያሳልፈው። ዛሬ በጌታ በኢየሱስ ክርስቶስ ስም ይሄን ዲሌ በጤናችሁ ላይ በፋይናንሳችሁ ላይ በትዳራችሁ ላይ
በሪሌሽንሺፕ አቹ ላይ በልጆቻቹ ላይ በጌታ በኢየሱስ ክርስቶስም ሰብራለሁ። የተሰበረ ይሁን የተሰበረ ይሁን። ለምን ዲሌዩ ሁለቱም ላይ አልሆነም? ለምን በአንደኛው ብቻ? The spirit of delay አንደኛው ላይ ብቻ አንደኛው ላይ ብቻ። በዘፍጥረት ምዕራፍ 30 ቁጥር 1 ላይ ደግሞ ምን ይላል? ዘፍጥረት ምዕራፍ 30 ቁጥር 1 ላይ ሃሌሉያ። በዘፍጥረት ምዕራፍ 30 ቁጥር 1 ላይ ራሔልም ለያዕቆብ ልጆችን እንዳልወለደችለት ባየች ጊዜ በህቷ ቀናችባት፣ ያዕቆብንም ልጅ ስጠኝ ይስ ካልሆነ እሞታለሁ አለችው። ይወላችሁ ተመልከቱ። እዚህ ጋር ደግሞ ተመልከቱ። ራሔልን ተመልከቷት፣ ያዕቆብ ሚስት ናት። ተመልከቱ። አሁንም እንደ ህልቃና አሁንም አንድ ነው ባልየው አንድ ነው ያዕቆብ። ሊያ ትወልዳለች፣ ሊያ ተደጋግማለች፣ ራሔል አትወልድም። አንድ ነው ሶሱ፣ አንድ ነው ባልየው። ታዲያ ምን አለች? ራሔልም ለያዕቆብ አንድም ልጅ እንዳልወለደችለት ባየች ጊዜ ይላል። እዚህ ጋር ትልቅ ሚስጥር ልንገራችሁ። በህቷ ቀናች ይላል። ይሄ አማርኛው ነው። በጣም አማርኛው ብዙ ነገር አይገልጥም። የሚገርመው ነገር ስለዚህ ያዕቆብን ልጅ ስጠኝ አለበለዚያ እሞታለሁ አለችው ይላል። አሁንም ተመልከቱ። ባልየው አንድ ነው። ይሄ በአማርኛው እንዳልኳችሁ በደንብ አይገልጠውም። በእንግሊዝኛው ምን ይላል መሰላችሁ? Rachel invited her sister and said unto Jacob, give me children or else I die. Herkun invi የሚለውን ነገር እጅ ስመለከት ምን ይላል መሰላችሁ? desire to have a quality possession or other desirable thing belonging to someone else. ቀናች ነው የሚለው በአማርኛው። እዚ ላይ ግን desire ነው። ያም position ለመያዝ desire፣ እንደዛ አይነት ነገር ለመያዝ፣ እንደዛ አይነት ነገር ይገባኛል ጥያቄ። አያችሁ በእንግሊዝኛው ላይ ልዩነቱ ከአማርኛው። ቀናች ሲልኛ ምን ተምትለው? እቺ ምቀኛ ነው ምትሉት። ቀናች ቀናቷ ግን desire ነው። What about me? ከዛ በኋላ ምን አደረገ? ዝም ብላ እኮ አልተቀመጠችም። ሄደች እና ያዕቆብን እንቢ ልጅ ስጠኝ፣ ምክንያቱም ሲያስወልድ ያለችዋ የገባት ያ ነው። ልጅ ስጠኝ አለበለዚያ እሞታለሁ። እንቢ የሚል መንፈስ ማለት ነው። ይሄ ኖ ማለት ነው። ቆመ ስትራግል ማድረግ፣ ቆመ ፋይት ታደርጋለህ። የዘገየው ነገር ላይ ቆመ ግለጽልኝ እግዚአብሔር ትላለህ። ትቆምና ኖ ዲሌይ አታቆመኝም፣ አም አንስቶፐብል በ2021 ተብያለሁ፣ ልቆመ አይገባኝም የምትልበት መንፈስ ነው። ኖ የሚል መንፈስ ራሔል ላይ ያለው። ራሔል ኖ ነው ያለችው። አላርጎም ነው ማርጎም ጎማር ኖ ወደ ባለ ጉዳይ እሱ ነው መሰላት። ልጅ ስጠኝ አለበለዚያ እሞታለሁ ምን ማለት ነው? I need it badly. I'm desperate. አንድ የሆነ ነገር ይገጠምብናል ዛሬ። I'm desperate. I have to. ይገባኛል ጥያቄ ወገኖቼ። you must fight for your destiny. you must fight. ልስጠኝ ይህስ ካልሆነ እሞታለሁ አለች። በዚህ ሁኔታ መቀጠል አልፈልግም ማለት መቻል አለብን። ሁልጊዜ በዚህ ሁኔታ መቀጠል አልፈልግም። ሁሌ ወገብሽ እየተፈታ ሁሌ እያጠበቀሽ ነው። በዚህ ሁኔታ መቀጠል አልችልም። ወገኖች አንዳንድ ጊዜ ተመልከቱ። እኔ ብዙ ጊዜ የሚገርመኝ ነገር አለ። የጌታ የኢየሱስ ክርስቶስን ታሪክ እንዶ በደንብ ተመልከቱኝ። ይወላችሁ በአንድ ሰው ምን መስለው ጌታ ኢየሱስ ክርስቶስ ይወላችሁ። ከዚህ ከፍላችሁኝ ወደዚህ የታረደው በግ፣ ከዚህ ከፈሉኝና ወደዚህ የይሁዳ አንበሳ። ጌታ ኢየሱስ ክርስቶስ እንደዚህ አይነት ካራክተር ነው ያለው። የበግ ታቃላችሁ፣ ሀምብል ነው። በግ ትህትናን ነው የሚያመለክተው። በግ የዋህነትን ነው የሚያመለክተው። በግ ቅንነትን ነው የሚያመለክተው። በሸላቾቹ ፊት ይላል ኢየሱስ ክርስቶስ ነው አይደለም። ዝም ብሎ ሲጎትቱት የሚጎተት ነው። በዚህ ጋስ የይሁዳ አንበሳ ጌታ ኢየሱስ ክርስቶስ 33 ዓመት ተኩል በዚህ ምድር በተመላለሰበት ሰዓት የታረደው በግ ምሳሌ ነው። ለዚህ ነው ዮሐንስ 1:29 ላይ የዓለምን ሁሉ ኃጢአት የሚያስወግድ
የእግዚአብሔር በግ አለው። ሲመለስ ግን በግ ሆኖ አይደለም የሚመጣው። ነው ማለት በግ ሆኖ አይደለም የሚመጣው፣ የይሁዳ አንበሳ ሆኖ ነው የሚመጣው። The Lion of Judah. ስለዚህ አንድ ክርስቲያን ይሄ ለዘመኑ አቤተ ክርስቲያን ነው። ባየር ላይም ለምታደምጡኝ የበግ ካራክተር በሚያስፈልግ ቦታ ላይ ሁሉ የበግ ካራክተር ያስፈልጋል። የመንፈስ ቅዱስ ፍሬዎችን፣ ምህረትን፣ ቸርነትን፣ የዋህነትን፣ ትህትናን እንዲህ አይነት ካራክተር በሚያስፈልግበት ሰዓት የበጉ ካራክተር ያስፈልጋል። የመብት ጥያቄ ሊገፋህ በመጣው ላይ፣ ሊያስጨንቅሽ በመጣው ላይ፣ ከስፍራህ ሊያወርድህ በመጣው ነገር ላይ፣ መንፈሳዊ ህይወትን በሚዋጋ ነገር ላይ ኖ የሚል አንበሳው መንፈስ፣ የሚማታው አንበሳ መንፈስ፣ የሚያደቀው አንበሳ መንፈስ። እንደዛ ነው መሆን ያለበት። እና ጌታን ታቀው ጌታ ቃል ምናምን ይያልክ እንደዚህ ለብልጣ ብልጦችና እንደዚህ መናገር ባለብሳት አይ ጌታ ኖ ሁሉም ጊዜ አለው፣ ሁሉም ቦታ አለው፣ ሁሉም ሰዓት አለው። ግን ትልቁ ችግር የዘመኑ ክርስቲያኖች ወይ 100% በግነን ወይ 100% አንበሳዎች ነን። ይሄ ነው ትልቁ ችግር። በቃ በክስነን በግነን ሲጎተቱን መጎተት፣ በቃ ሲጫወቱብን ሲቀልዱብን፣ ወይም ደግሞ አንበሳ በሁሉ ነገር ማን አይነ ላይ ተርጉሙት። ሩንግ ነው እዚህ ላይ መንፈስ ቅዱስ ስጦታዎችና የመንፈስ ቅዱስ ፍሬዎችን ሁሉ ጊዜ ባላንስ አድርገን ማየት ያለብን ወገኖች። ኤንቪ ይላል desire to have a quality position or other desirable thing belonging to someone else. ወገኖች you must fight for your destiny. ይሄ ለጥያቄ የለውም። ዛሬ ከጥቂት ደቂቃ በኋላ we rise up ፈቅደውልናል እኮ እንድንቆ ዛሬ እግዚአብሔር ይገስጽ። አሁንማ እኮ በቃ ፓኒክ እናረግ ጀምር። በእውነት እኮ ወጥመድ እኮ ነው፣ ወጥመድ ነው እንዴ። በእሹ መልኩ ላውራው እንደው መዝለሉ እናንተ ነው ቢቀር ደምቆ ይሄ ዝጋ። እግዚአብሔር እዝ ዌክ አፕ እንንቃ፣ እንንቃ። ጊዜው ቀላል አይደለም፣ እንንቃ። ልጅ ስጠኝ ይህስ ካልሆነ እሞታለሁ አለችው። በዚህ ሁኔታ መቀጠል አልፈልግም ማለት መቻል አለብን። enough is enough ማለት መቻል አለብን። እዚህ ሀገር የምወደው ቃል ይሄ enough is ይሄ እኮ የመጨረሻ እንትን በቃ ከዚህ በኋላ እንዲህ አይነት የለም። በቃ enough is enough ሞላ በቃ። እንደዛ ማለት መቻል አለበት። በዚህ ሲክነስ፣ በዚህ ድርቀት፣ በዚህ መዘግየት መቀጠል አልፈልግም ማለት መቻል አለብሽ። በእንዲህ አይነት ሁኔታ ኖ enough is enough እንዲህ ይሆንኩኝ ህይወቴን አልገፋም። አዎ አመልካለሁ፣ አዎ ከሁኔታዎች ጋር አላያይዘም፣ አዎ አንተ እግዚአብሔር ነህ። ዞር ስል ሁኔታዎች እንዳሉ ናቸው። ዞር ስል ነገር ያልተለወጠም፣ ዞር ስል የልጄ ነገር አልተለወጠም፣ ዞር ስል የትዳሬ ነገር አልተለወጠም፣ ዞር ስል የፋይናንስ ነገር አልተለወጠም፣ ዞር ስል መንፈሳዊ ነገር ያው ነው። አመልካለሁ፣ ነገር ግን enough is enough አሁን I have to rise up and shine ማለት አለብኝ። ኖ ያቅጣጫ ለውጥ የአቲቲዩድ ለውጥ። እኔ ቁጭልና አንዳንዴ ቢሮ አለችኝ ቤት ውስጥ እዛች እንትን የክፍሌ ቁጭልና ራሴን እገመግማለሁ፣ ካራክተሬን እገመግማለሁ። ምንድነው በአመታት መካከል እያረኳቸው የመጣኋቸው? ምንድነው መቀየር ያለብኝ ነገር? አይቼው አንዳንዴ እኮ ለምደነው አንድ አይነት ነው። እንዴት ለእኛ እንኳን የራሳችን እንዴት ለራሳችን ራሳችን እንደማንሰለች አይገባኝም። አንድ አይነት ነገር መስራቅ አንድ እናረጋው አይነት ነገር ነው። በቃ ቀሩቲን የሆነ ነገር ውስጥ ገብተን የሆነ አዙሪት ውስጥ የሆነ ቢሽየስ ሰርክል ውስጥ ብሎ መሽከርከር። እግዚአብሔር ሰብሮ ያውጣን ይሄን ሼል። ዛሬ ሰብሮ ያውጣን ነው ምለው። ሰማያት ያደመጡ ምድር እየሰማች ኃይለ እግዚአብሔር ነው ይላል የሰራዊት ጌታ እግዚአብሔር። ዛሬ ከዚህ ድጥ፣ ከዚህ ማት፣ ከዚህ ወጥመድ ሰብረ አውጣን በኢየሱስ። enough is enough something is good should happen ፍጹም። እኔ በጌታ ፊት ነው ምላችሁ፣ ዛሬ ብዙ ነገሮች ያቃቱ በሰዋዊ መስፈርት እኔ ለኔ ትልቅ ጥሩ ምሳሌ የሚሆነኝ በተለይ
በጣም ከሚገርማችሁ ነገር በ2006 ላይ ለፍጹም የመኖሪያ ፈቃድ ምኑ በማይታወቅበት ነገር ያን ዘውስ ከገባው ብዙዎቻችሁ ታውቁታላችሁ እንደገና አልደጋግመውም ያለና በቃ ምንም ነገር የለም ምንም ራስና እግሩ አይታወቅም የኔ ነገር ምንም የለኝም አንዴ እንትን ብቻ ዛው ለንደን ብሪጅ ግርግዳ ላይ አስደግፈው አንድ ያነሱኝ በA4 ወረቀት አንስተው እንደዚህ ሰጥተውኝ ከታችም ይላል ኤኒ ታይም ሊያብል ቱ ዲቴንድ ይላል በተ በማንኛውም ሰዓት ሊጠረዝ የሚችል ማለት እኮ ነው እኔ ለኔ ያ እኔ ደስታዬ ነበር እኔ መመለስ ስለምፈልግ በዛን ሰዓት እና ምን አድርጋታለሁ ያቺ ወረቀት እንዳትጎሳቆል በላስቲክ ላሚኔትድ አስደርግ አጣጥ እንደዚህ ነው መከታት በቃ ሷናት በተዋቀየ በቃ እዚህ ምድር ላይ ያለች እና የሆነ ተአምራት ካልመጣ በስተቀር እኔ አንደኛ ሆም ኦፊስ የሚባል ታሪክ ኢንተርቪው የሚባል ሰዎች ይሄዳሉ ቀርብ ያለ ኬዝ የለ ምንም ነገር በቃ ምንም የለም እና እስኪ እኔ ቦታ ሆኖ እና ይሁት ምንድን ነው መጨረሻ ልመለስ በል ፓስፖርት የለኝ በጣም ኮርም የሚገርማ በምንድን ነው መልሶኝ ብዬ ሁለት ጊዜ እንቢያሉኝ ሰውን ሌላውን እዛ ከለንደን ብሪጅ ለፊርማ እየተከዳ ያዟቸው ያስጫዋቸው ግርና ግራቸው እንዲና እንዲያለ በተናብታቸው ይዘው ይስሏቸዋል እኔን ያዙኝ እንቢ ብዙ ቦታ ሄዳለሁ እየገባው ያን ጊዜ በየቤቱ እየዞርን ጸልያለን አጋንንቶች ይጫዋሉ ምናምን ፖሊሶች ይመጣሉ እዛ ጎረቤቶች ይጠሩና ይመጣሉ እኔ እንዲወስዱኝ ነው መፈልገው በጮህ መጠን ደስ ነው የሚለኝ ምን ያረጋችሁ እየጸለይን ነው 2006 ላይ በነበረን ኮንፈረንስ ላይ 2008 ላይ እግዚአብሔር የነገስታትን ወገብ ማንንም ያሰው አላልቻለሁ በእነ ንግስት እነ ዶክተር አለማ መጥቶ ግዚ የነገስታትን ወገብ አላልቻለሁ ስለዚህ ከ2000 ጀምሮ እስከ 2005 ነው ምናምን የመጡ ሰዎች ስትሬት አዌይ የመኖሪያ ፈቃድ ይሰጣቸው አልተባለ በቃ እንደዛ ነው ምንም ወደዛ ምንም ዘገይ ተስፋ ልብን ታሳዝናለች እኔ የሚታለፍበት መንገድ ቀላል አይደለም እግዚአብሔር ሰብሮ ማለፍን ይስጣችሁ አሜን ራሔል ልጆች ስጠኝ ይህ ሲባል ካልሆነ ሞታለሁ ሞቸገኛለሁ ይህንስ ካላልን እስኪ እዚህ ፖይንት ድረስ ካልመጣን ምንም ለውጥ አናመጣም ወገመች ምንም ለውጥ አናመጣም nothing will change እነኛ አራት ለምጻሞች ትዝ ይላችኋል ወልፈኛ ነገስ ምዕራፍ 6 ላይ በሰማርያ ከንጉስ ወልደ አዴር የተነሳ ሰማርያ ተከባለች ሰማርያ በታላቅ ምጥ ውስጥ ነው ያለችው ረሃብ ነው እናቶች ልጆቻቸውን እስከሚበሉ ድረስ ደርሰዋል ያህያ ጭንቅላት የርግብ ኩስ እስከሚሸጥ ድረስ ኃይለኛ ረሃብ ነው ያለው ለምጻሞቹ በደጅ ቆመዋል ነገር ግን ምን አሉ? እዚህ ቁጭ ብለን አንሞትም ሃካ ተወራዲያ ጋስታ አንሞትም እዚህ ቁጭ ብለናል እንደውም ጭራሽ ወደ ከበቧቸው ወደ ሶርያውያን ወደ ገዳዮች ወደ ሶርያውያን ቢገሉን እንሞታለን ቢያኖሩን እንኖራለን ብለው ሄዱ ያን ጊዜ ነው እግዚአብሔር ከነኚ አማኞች ጋራ ተንቀሳቀሰ እንደ ብዙ ሰራዊት ኮቴ አድርጎ ያላቸውን ነገር ከየድንኳራቸው ጥለው ሸሹ ሄዱነኛ ለምጻሞች በሉ ያ ብቻ እኮ አይደለም የሚገርመኝ ነገር አይ ዚብን ቆይ በደረኞች እንሆናለን እንሂድና እንገራቸዋል ተመለሱ ለነኛ ሄደው ነገሯቸው አያችሁ እዛ ቁጭ ብለው በመዘግየት እዛ ቁጭ ብለው አልቀሩም እነኚህ ሰዎች ሄዱ እዚጋ ምንድነው ይሄን ነገር ያመጣኝ ኖ አሉ ወሰኑ ፕሊዝ ዲሳይሲቭ ነው ዛሬ እንወሰን እኔ ይምረራችሁ ያልኩ ነው መጸልየው ይሄ ላይፍ አሁን ያለንበት ምክንያቱም ለመሰል ሌላ ክብር ስላለ ሌላ ነገር ስላለ ክብር ለእግዚአብሔር ይሁን ይሄን ብዬ ወደ ጸሎት እንሂድ እዛው ምዕራፍ ላይ ታዲያ ምን ሆነ ቁጥር 22 ላይ እግዚአብሔርም ራሔልን አሰበኝ ሞታል ያለችው ራሔልን አሰበ ይላል እግዚአብሔርም ተለመናት ማህፀኗንም ከፈተላት ይላል ክብር ለኢየሱስ ይሁን ሁለተኛ ሳሙኤል ምዕራፍ 5 ቁጥር 4 ላይ ዳዊትም መንገስ በጀመረ ጊዜ የ30 ዓመት ልጅ ነበር ይላል 40 ዓመትም ነገሰ ይላል ተመልከቱ ዳዊት የተቀባው በ17 ዓመቱ ነው ከወንድሞቹ ጋር የነገሰው በ30 ዓመቱ ነው 13 ዓመት ዲሌይ 13 years delay
ዲሌይ መልካም ነገር አይደለም ወገኖች። እግዚአብሔር ስም ብሩክ ይሁን። አሜን። What do you think? ምን ይመስላችኋል? ልክ ያልሆነ ነገር አልታያችሁም በህይወታችሁ ውስጥ? እንጸልያለን። Kadisnal Exiabier, Alamakav Bete Christian.